የተከበራችሁ ኢትዮጵያውያን እና የኢትዮጵያ ወዳጆች፣ እንደሚታወቀው የዛሬው ዕለት የመላው የኦሮሞ ብሔር ተወላጆች እና ደጋፊዎቻቸው በአመቱ በአንድ ጊዜ የሚከበር ለፈጣሪ ምስጋና የሚያቀርቡበት የኢሬቻ በዓል የሚከበርበት ነው ቀን ነው። ይህ ቀን በመላው የኦሮሞ ህዝብ ዘንድ ትልቅ ክብር የሚሰጠው፣ ፈጣሪውን የሚያመሰግንበት፣ ሰላምና መረጋጋትን የሚመኝበት፣ እንደዚሁም ደግሞ መልካም ነገሮችን ሁሉ የሚመኝበት ዕለት ነው። በዚህ ዕለት እንደተለመደው መላው የኦሮሞ ህዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህም መሰረት እንደ ወትሮ ሁሉ የኦሮሞ ህዝብ በዓሉን ለማክበር ወደ ብሸፍቱ አካባቢ ወደ ሆራ ከሌሊት ተነስተው የተጓዘ እንደሆነ ይታወቃል። ይህም ዝግጅት ለበርካታ ሳምንታት በማካሄድ የኦሮሞ አባገዳ መሪዎች ወይም አባገዳዎች ይሄንን ለመምራት ከወትሮ በተለየ ሁኔታ ሲዘጋጁ የቆዩበት ነው። የዛሬው በዓል ከሌሎቹ ለየት የሚያደርገው ይህ በዓል የሀገራችን በዓል ብቻ ሳይሆን የመላው ዓለም በዓልም እንዲሆን ለማድረግ በዩኒስኮ እንዲመዘገብም ለማድረግ ሰፊ ዝግጅት የተደረገበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዘው ህዝቡ በሰላም በፍቅር ይሄን በዓል ለማክበርና በዓሉ የሰላም የመቻቻል የፍቅር በዓል መሆኑን ፈጣሪውንም የሚያመሰግንበት በዓል መሆኑን ለማስመስከር እንደ ወትሮ ሁሉ ወደዚህ ስፍራ መትመሙም ይታወቃል። ይሄንን ፕሮግራም የአባገዳዎች ለመምራትና ሂደቱን ለማስኬድ በጀመሩበት ሁኔታ ነውጠኛ ኃይሎች አስቀድሞ ስፍራ ይዞ በመቆየታቸውና ይሄን በዓል ለማወክ አቅደው በመንቀሳቀስ በዓሉ የሁከትና የብጥብጥ እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። በዚህ ሂደት ውስጥ በተፈጠረው ግርግር በበዓሉ ስፍራ ከተገኙት ታዳሚዎች መካከል እርስ በርስ በመረጋገጥና ከዛም አልፎ አካባቢው ገደላማ እንደመሆኑ መጠን በዚሁ ምክንያት ዜጎቻችን በዚህ ገደል ውስጥ ገብተው እስካሁን ባለኝ መረጃ መሰረት ወደ 52 የሚጠጉ ዜጎቻችን ህይወታቸው አልፏል። ይሄን ቁጥር የሚመጥኑ ሌሎች ዜጎቻችንም ቆስለዋል። ይህ ሂደት እጅግ አሳዛኝ እና አስከፊ ሂደት ነው። ከዚህ ተነስቶ የኤፍድሪ መንግስትና እኔም ራሴ በዚህ ግርግር ወቅት ህይወታቸው ላለፉ ዜጎቻችን ጥልቅ ሀዘን የተሰማኝ መሆኑን እየገለጽኩ ለወዳጅ ቤተሰቦቻቸው እና ዘመዶቻቸው እንዲሁም ለመላው የኢትዮጵያ ህዝብ መጽናናትን እመኛለሁ። ይህ ክስተት በጭራሽ ሊከናወን የማይገባው ወይም ሊከሰት የማይገባው ክስተት ነው። በዓሉ የፍቅር፣ የመቻቻል፣ የአብሮነት እንደዚሁም ደግሞ ፈጣሪን የማመስገን በዓል ሆኖ ሲያበቃ ከኦሮሞ ህዝብ ባህል ባፈነገጠ መንገድ እና የኦሮሞን ህዝብ ክብር በሚያጎድል መንገድ እነዚህ የነውጥ ኃይሎች ይሄንን ወደ ሁከትና ብጥብጥ ለመለወጥ መስራታቸው እጅግ የሚያሳዝን ነው። ስለዚህም መላው የኦሮሞ ህዝብም ሆነ መላው የሀገራችን ህዝቦች እንዲህ አይነት እኩይ ተግባርን ከመንግስት ጎን በመቆም በጽናት እንዲያወግዙት በምሬትም እንዲቃወሙት በዚህ አጋጣሚ ጥሬን ለማቅረብ እፈልጋለሁ። መንግስትም እንደዚህ አይነት እኩይ ተግባር የሚያከናውኑትን ወደ ህግ አቅርቦ የሚያስጠይቃቸው ነው። ስለዚህም ከመንግስት ጎን በመቆም እነዚህ እኩይ ተግባር የሚፈጽሙ ኃይሎችና የዜጎቻችን ህይወት እንዲቀጠፍ ምክንያት የሆኑ ኃይሎችን ወደ ህግ በሚያቀርብበት ሂደት ውስጥ መላው ህዝቡ ከጎናችን መቆም ያለበት ይሆናል። በዛሬው ዕለት በተፈጸመው በዚህ ጥፋት እነዚህ እኩይ ተግባር ፈጻሚዎች ብቻ የተሳተፉበት የጸጥታ ኃይሎቻችን ጸጥታ እንዲከበር ለማድረግ ከፍተኛ ጥረት ያደረጉበት ምንም አይነት
ጥይት ድምጽ ያልተሰማበት ስለዚህ መንግስት ከፍተኛ ጥንቃቄ ያደረገበት ሂደት ነው እናም ህዝቡን ለመጠበቅ የጸጥታ ኃይሎች ያደረጉት ለዚህ ከፍተኛ ጥረት በኢፌድሪ መንግስትም ምስጋናዬን ለማቅረብ እፈልጋለሁ ህዝቡም የኢፌድሪ መንግስት አሁን የጀመራቸውን የለውጥ የእድገት የዲሞክራሲ ግንባታ እንደዚሁም የሰላም ጉዞ አጠናክሮ የሚቀጥል ይሆናል የለውጥ ጉዟችን ተጀመረ እንጂ ገና አልተጠናቀቀም ስለዚህ መላው የኦሮሞ ህዝብም ሆነ መላው ያገራችን ህዝቦች አሁን በመናደርገው የለውጥ እንቅስቃሴ ከጎናችን ደውትሮ ሁሉ እንዲሰለፉ በዚህ አጋጣሚ ጥሬን አቀርባለሁ መንግስትም ወደ ኋላ ሳይል እነዚህን የለውጥ እንቅስቃሴዎች ለልማታችን ለእድገታችንና ለሰላማችን በሚበጅ መንገድ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ ፈልጋለሁ አመሰግናለሁ።